ሁለት ጓደኛ ማቾች አብረው ጉዞ ወጡና ሆቴል ክላስ ይዘው አደሩ። በነጋታው ጧት ተነስተው ወደ ጉዳያቸው ሊወጡ ሲሉ አንደኛው ጓደኛ ከያዘው ገንዘብ ውስጥ 100 ዲናር ያህል ይጠፋበታል። ታዲያ ለጓደኛው ከኪሴ 100 ዲናር ያህል ጠፍቶብኛል አይታል እንዴ ብሎ ይጠይቃል። ጓደኛውም አዎ ሌሊት ተነስቼ የነቃ መግዛት ፈልጌ ወስጄ ባለው ይለዋል። እሱም እሺ በቃ አለውና ወደ ጉዳያቸው አቀኑ። ጉዳያቸውን ጨራርሰው ወደ ሆቴሉ ሲመለሱ የሆቴሉ የጽዳት ሰራተኛ ታገኛቸውና ክላሳቹን ላጸዳ ስገባ 100 ዲናር ወርቆ አግኝቻለሁ ብላ ተሰጣቸዋለች። በዚህም ጊዜ ገንዘብ ጠፍቶት የነበረው በአግራሞት ወደ ጓደኛው ይመለከትና እኔ ወስጃለሁ ብለኸኝ አልነበር እንዴ አለው። ጓደኛው መልሶ እንደምታየው ከኔና ካንተ ውጪ ሌላ ሰው አልነበረም። አላየውም ብል ኖሮ ሰይጣን በመካከላችን ገብቶ ሊያጣላን ይችላል። ያ እንዳይሆን 100 ዲናሩን በራሴ ላይ እዳ አድርጌው ጓደኝነታችን ለገንዘብ ሲባል እንዳይቋረጥ ልጠብቀው ብዬ ነው ወስጃለሁ ያልኩህ አለው።